فاسألوا أهل الذكر إن كنتم لَا تعلمون السلام عليكم ورحمة الله وبركاته. الحمد لله وحده والصلاة والسلام على من لا نبي بعده. أما بعد، طلفوا أرساتهم صلاة الجماعة ما كصلاة الجماعة تياجهون أحكام وشن ما يتسن جمرا استمت الرشام سوج إمام قام بمي سقدو بذكذي رقاثان من لا بس اندال لباتشو إمامون مقدم دماء اتشال كإمامون بتام مزقية دماء اتشال كإمامو قام أبرو من كثاك اسم عندما يتشال تكسنا سنو إمامو سجود سورد لكن دورد تكتلو مورد لكن دفنسا تكتلو من نساس إمامون هون بلو مقدم صلاة يبلا شال كإمامون بتام مزاقيت سجود درقو كسجودو سكين نسا درس كجولو متبك فاندو ركنو دليلان يوسكي شاقا قردرس مكويتم صلاة يبلا شال ولنا البسم ترشام السقاجو كُتْبُ لَوْ يَسَجَّدَ عِنْدَهُنَّ سَوَّتْهُمْ تَكَتَّلُوتْ كُتْبُ لَوْ مَسْجَدْ عَلَّ بَاتْشَوْ يَمَلَوْنْ مَسْأَلَا عَيْتَنَا بَزِيهُ بُدَّيْهُ وَعِلَمُوتْ مَحَلْ خِلَافَ اللَّبَّثْ قَوْمَوْ مَسْجَدِ يَشَعْلُوْ مَقَوْمْ يَصَلَةْ رُكْنُونُ وَسَعْلَنْ لِيَتْ كُتْبَ عَلَى يَمِلُوْ إمامو كجبولو كسجده كجبلاتشو سجدو بلو يعززون الساتشونا تشونا إمامو كجبولو كسجده إنيام كجبلن إنساكدالن يميلو ولمو تشالو راجحون مهينو كما سرجا انصار نبيو نبرو كوماتشو سجده يالو أنهو إمامو كتام منا مقوم كاكاتو كجبولو كسجده كجبلاتشو سجدو كسو يتشال سو كالة ويم كسو كمساسا يهونا الله نمي فرا إيمان يالو قرآن يكرر سو كالة سوما سجد الله لكن كليلوش يتشال يما سجد بكاسي الله سو كهونا يما سجدو قوامي إمام كهونا كوش بلو كاف سجد سووش متكتلوت كوش بلو يسجد الله يسجدو سال مهال لاي بيتامم سو كوش بلو يسجد الله نسو قومو صلاة حجوني كتلال إذاريون ترسل من البكزي قال رحمه الله تعالى وقال صلى الله عليه وسلم يأم القوم أقرأهم لكتاب الله سوتشن ما سجري على البث بقرآن يمي بلتسونه سوتشن ما سجري على البث كسوتشلو أكابيو ليكالو سوتشلو بقرآن يمي بلتسونه فإن كانوا في القراءة سواء بقرآن وكل كهونو فأعلمهم بالسنة حديث بماوك يمي بلتو يا سجدال فإن كانوا في السنة سواء حديث بماوكم أكل كهونو فأقدمهم هجرة قدمو هجرة يتسددو لدينو بلو يتسددو ياسجدال فإن كانوا في الهجرة سواء بسدسم أكل كهونو فأقدمهم سلما قدمو يسلمو قدمو يسلم يقبو ياسجدال أو سنا ويمدق مبارمين يبلتو ياسجدال يهالو يجي نبي صلى الله عليه وسلم حديثنا ما سجدا بثمرك تسلك حلا في النتنو حلا في النتو موتاتين مسلسو ما سجدال لبس صلاة شرط ما يكسو صلاة واجبات ما يكسو صلاة ميبلاش من دروشتني ما يكسو سوشتن ليا سجد اي قبو كسو يتشالة كال تفاب استك اصلا صلاة من سجد بكتدي كصلاة كتياجي هونو احكامو تشن ما وكا ايان دان دا تشن قديتان لكن بزو سووش هياكو صلاة استاندان نقروش يجد مواتشو مما درقن دال لباتشو يما يكو سووش يسجدو نيال انه يسجدو محلا كتساساتو من ملس ميتشال بتجاتان يالو دغالا من ملس حرام يون بتجاتان يالي ينو لا يقو فهنم صلاة أحكام يما يكسو لإمام الناس مقبات يلبتهم من من يكسو تفتوك هالهون بستك ما أنه ما السجر يلبت أنه نبي صلى الله عليه وسلم ده حديثات شو أبرار توتال يأم القوم أقرأهم بكابيو كالو ببوثو كالو سووش بقرآن يمي بلتو يسجد القرآن يبلتو برو مالت قرآن بتجويد من بميشلو بچا مالت هذا اللم دقاق قدمتو جزند قالي قرآن كرتوال كتبالة عالمنا ومالتا قرآنون قرارونم كرتوال تفسيرونم موقوال احكاموننا قرآن استيالو هبقاتو جن تنقو تردتوال مالتا اهم قنبال لنبت كذي
ቁርአን በደንብ ሊቀራ ይችላል፣ ድምፁ ሊያምር ይችላል፣ ተጅዊዱ በጣም ጥሩ ሊሆን ይችላል። ላኪን ተፍሲሩን አያውቀው። ተፍሲሩን ቃል በቃል አውቆም ውስጡ ላይ ያሉ አሕካሞችን ላይረዳቸው ይችላል። እነሆ ቃሪእ ብሎ ማለት በደጋግ ቀደምቶች አገላለጽ ዓሊም ማለት ነው። አቅረኡሁም ሊኪታቢላህ ማለት እንግዲህ በዚህ መልኩ ልንረዳው ይገባል። ሓፊዝ ስለሆነ ብቻ ሰዎች አስቀድመውት እንዲያሰግድ አድርገውት ሶላትን አደቡን የማያ ከሆነ ሸርጡን የማያ ከሆነ የእሱንም የሰዎችንም ሶላት ሊያበላሽ ይችላል። ፈኢንካኑ ፊልቅራአት ሰዋእን በቁርአን እኩል ከሆኑ ደግሞ የቁርአን እውቀታቸው ተመሳሳይ ከሆነ ሁሉም የቀሩት አራት ጁዝ ነው፣ ዕልማቸውም ተመሳሳይ ነው። ከነቢ ስ ላ ሰለም ብዙ ሐዲት የሐፈበው የሐዲቱን ትርጉም የሚያውቀው ማዕና የሚያውቀው ይቀዳል። በሐዲትም እኩል ከሆኑ በቁርአንም በሐዲትም እኩል ከሆኑ ሂጅራ ለዲኑ ብሎ ቀድሞ የተሰደደው ይቀደማል። በዚህም እኩል ከሆኑ ቀድሞ የሰለመ ወይም ደግሞ በእድሜ የሚበልጠው እንዲያሰግድ ይደረጋል። አላህን ሱብሓነሁ ወተዓላ የሚፈራ የጌታውን ሐቅ የሚጠብቅ ሰዎችን ማሰገድ አለበት። እነዚህ ካልተሟሉ ፋቲሓን አስተካክሎ የሚቀራና የሶላትን ሩክን የሚጠብቅ ከሆነ ፋሲቁን ካቢሆን አንዳንድ ነገሮች ከውጭ የሚታዩበት ጥሩ ያልሆኑ ነገሮች ቢኖሩም ሶላት ማሰገድ ይችላል። በላጩ ግን እዚህ ላይ በተጠቀሰው መልኩ ቅደም ተከተሉን ጠብቆ ማሰገድ ነው። ወላ የኡመን ረጁሉ አረጁለ ፊ ሱልጣኒሂ። እነሆ አንድ ቦታ ላይ ማሰገድ የሚገባው ግለሰብ እያለ የማሰገድ መብት ያለው እሱ ሆኖ ሳለ ሌላ ሰው መጥቶ እዛ ቦታ ላይ እንዳያሰግድ። ወላ የቁዑደ ፊ በይትሂ ዓላ ተክሩመትሂ ኢላ ብኢዝኒሂ። ቤቱ ውስጥ ገብቶም የእሱ የክብር መቀመጫው ላይ አልጋው ላይ ማለት እንችላለን፣ ልዩ የእሱ ቦታ ላይ እንዳይቀመጥ ቤት ውስጥ እሱን አስፈቅዶ እንጂ ይላሉ ነቢ ስ ላ ሰለም። ይህን የመስጂዱ ኢማም እያለ ኢማሙ ግባ ብሎ ካልፈቀደለት በስተቀር ገብቶ ሊያሰግድ አይገባም። ቤት ውስጥ እንግዶች ተሰብስበው የቤቱ አባወራ ማሰገድ ያለበት እሱን ከላይ የተጠቀሱ መስፈርቶች ከተሟሉ ማለት ነው። አጋጣሚ ቤት መስገድ ከተገደዱ ማለት ነው። አካባቢ ላይ መስጂድ ካሌለ ቤት ከሰገዱ የቤቱ አባወራ ነው ማሰገድ ያለበት፣ እገሌ ያሰግድ ብሎ አንድን ሰው ካስቀደመው እንጂ። አባን በዕልም በቁርአን በሱና እኩል ከሆኑ ማለት ነው። እነዚህ ኢማምነትን በተመለከተ ያሉ አሕካሞች ናቸው። ቁርአን የቀራ የሸሪያን የሶላትን ህግ የሚያውቅ ሰው ማሰገድ አለበት። በዚህ እኩል ከሆኑ በዕልምና በቁርአን እኩል ከሆኑ ከእነሱ ውስጥ አላህን የሚፈራው የበለጠ አላህን ይፈራል የሚባለው ሊያሰገድ ይገባዋል። በሁሉም እኩል ከሆኑ ቀድሞ ሂጅራ የተሰደደው ቃሊያ ደግሞ ቀድሞ የሰለመው ወይም ደግሞ በእድሜ የሚበልጠው ማሰገድ ይኖርበታል። እንደዚሁ የመስጂዱ ኢማም እያለ ሌላ ሰው ማሰገድ የለበትም እሱ ፈቅዶ እንጂ። ይህ ኢማም መሆን ኃላፊነቱ ከባድ መሆኑን የሚያሳይ ነው። እሱ በተሳሳተው ስህተት የሰዎች ሰላት አደጋ ላይ መውደቅ የለበትም። የኢማሙ ሶላት መበላሸቱን እያወቁ ሰዎች ከተከተሉት የእነሱ ሶላትም ይበላሻል፣ እሱም ወንጀለኛ ይሆናል። ሶላቱ ትክክል ለመሆኑ እያወቀ ሰዎችን ካሰገዳቸው፣ እነሆ የሚያሰግደው ሰው አላህን የሚፈራ መሆን አለበት፣ ሙስሊም መሆን አለበት። ካፍርን ተከትሎ መስገድ አይቻልም። የሚያከፍር ቢድዓን የሚሰራን ሰው ተከትሎ መስገድ አይቻልም። ከዚህ ውጪ ግን ወንጀል የሚሰሩ ሰዎችን ሙስሊም ናቸው ላክን ከሽርክ ከሚያከፍር ቢድዓ በታች ያሉ ወንጀሎችን የሚሰራን ሰው ተከትሎ መስገድ ይቻላል። ይህን የሚያደርግ ሰው ከተቻለ እንዳያሰገድ ማድረግ ነው። አማራጭ ካለ እሱን ተከትሎ አለመስገድ ነው። ሌላ ጀማዓ ካሌለ የሚያሰግደው ሰው ሱሪውን ልብሱን ስለሚጎትት ወይም ጺሙን ስለሚላጭ ተብሎ ጀማው አይተውም። እሱ ወንጀል ነው የሰራው፣ አላህን ፍራ ተብሎ ይመከራል። ቢድዓ የሚሰራው ሰው ቢድዓው የሚያከፍር ትተቻ ካልደረሰ ሌላ ጀማዓ ካሌለ ከእሱ ጋር መስገድ ይቻላል። ቢድዓው ግን የሚያከፍር ቢድዓ ከሆነ ወይም ደግሞ ሽርክ የሚሰራ ከሆነ የተረጋገጠ ሽርክ ማለት ነው እና ሽርክና ቢድዓ ምንድን ነው ልዩነቱ የሚለውን ለይቶ ማወቅ ግዴታ ይሆናል። ይሄ ሌላ ደርሶች ላይ የሚጠቀስ ጉዳይ ነው። እንዲሁ ሽርክ ይሰራል በሚል በወሬ ብቻ ሰውን ማማትና ሑክም መስጠት አደገኛ ነው። ኢማሙ ሽርክ ስለሚሰራ ከእሱ ጋር አልሰግድም ይላል። ሽርክ ሲሰራ በትክክል አይተሃል ወይ? የሚሰራው ነገር ሽርክ ለመሆኑ እርግጠኛ ነህ ወይ? ጥንቃቄ ያስፈልጋል። አንድ ሰው ሽርክ ይሰራል ማለት ኸላስ በዚሁ ከሞተ ጀሀነም ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም
መጥፎ የሆኑ መሪዎች በሚያሰግዱበት ጊዜ እክላችኋቸው ስገዱ። ፈይን አሷቡ ፈለኩም ወለሁም፣ ሰላታቸው ትክክል ከሆነ አጅሩ የእናንተም የእነሱም ነው። ወይን አኽጠኡ ፈለኩም ወዐለይህም፣ ከተሳሳቱ ግን እነሆ አጅራችሁ እንዳለ ነው፣ እነሱ ግን ወንጀለኛ ይሆናሉ ብላ። ፋሲቅ የሆኑ አመፀኛ የሆኑ ወንጀለኛ የሆኑ ኢማሞች የሀገሩ መሪ ያስቀመጣቸው ካሉ ከእነሱ ኋላ ተከትሎ መስገዱ ግዴታ ከሆነ፣ ሌላ በሱና የሚሰገድበት መስጂድ ካሌለ እነሆ ተከትሎ መስገድ ይቻላል። ማለም ተሮ ኩፍረን ቡዋሓ፣ ግልጽ የሆነ ኩፍር፣ ግልጽ የሆነ ሽርክ እስካልታየ ድረስ ማለት ነው። ማእሙሞች ከኢማም በሚሰግዱበት ጊዜ ሊኖራቸው የሚገባውን አደብና ስራ በምናይበት ጊዜ ወየንበጊ አን የተቀደመ ልኢማም፣ ኢማሙ ወደፊት ጠጋ ሊል ይገባዋል፣ ወጣ ብሎ ፊት ለፊት ሊቆም ይገባዋል። ወአን የተራሰል ማእሙሙነ፣ ማእሙሞች ደግሞ ከኋላው ጠጋ ብለው ተጠጋግተው ሶፋቸውን አሳምሮ አስተካክለው ሊቆሙ ይገባቸዋል። ወዩክሚሉነ አልአወለ ቢልአወል፣ ሰፉን አንዱ እንደሞላ ሌላ፣ ሁለተኛው እንደሞላ ሶስተኛ ሰልፍ ሊይዙ ይገባል። አንደኛው ሰፍ ሳይሞላ ሌላ ሰፍ ሊጀምሩ አይገባም። ወመን ሰላ ፈዘን ረክዐተን፣ አንድ ሙሉ ረካ ከሰፉ ኋላ ለብቻው ቆሞ የሰገደ ሰው ለገይሪ ዑድሪን፣ ያለ በቂ ምክንያት አዓደ ሶላተሁ፣ ሶላቱን መመለስ ይኖርበታል። ከሰዎች ተነጥሎ መሰገድ፣ ከሰፍ ወደ ኋላ ለብቻ መቆም ወይም ደግሞ ከሰፉ ርቆ መቆም አይቻልም። ይህን እያወቀ ለብቻው ከኋላ ቆሞ የሰገደ ሰው ሶላቱን መመለስ ይኖርበታል። ይህ የሚሆነው አማራጭ ካለውን እዚህ ሲገባ ወይም ስትገባ የፊተኛው አንደኛው ሰፍ ሞልቷ ከኋላ ብቻውን መቆም ነው ያለበት ወይስ ሰው እስኪመጣ መጠበቅ አለበት? ምንድነው ማድረግ ያለበት? በዚህ ሀል የተወሰኑ ዑለሞች ለብቻው ይቆም ይላሉ፣ ሌሎች ከፊት ለፊት ካለው ሰፍ አንድ ሰው ይሳብ ይላሉ። ራጅሑ ለብቻው መቆም ይችላል። ይሄን ከፊት ያለውን ሰው ወደ ኋላ ስቦ አወል ሰፍ የሚያገኘውንም አጅር እንዲያጣ ማድረግ ተገቢ አይደለም። ሰላቱም ላይ እሱን መወስወስ ሀሳቡን መበታተን ተገቢ አይደለም። ከኋላ ለብቻው መቆም ይችላል ዑድር ስላለው ማለት ነው። ላኪን አንደኛው ሁለተኛው ሰፍ ላይ ቦታ እያለ ከኋላው ለብቻው ተነጥሎ ከቆመ ሰላቱ ተቀባይነት አያገኝም። ሰላቱን መድገም ይኖርበታል። ሌላ ሰው ምናልባት መጥቶ አብሮት የሰገደ ሰው ካላገኘ በስተቀር ወቃል ኢብኑ ዐባስን አብዱላህ ኢብኑ ዐባስ ብለዋሉ ሰለይቱ መዐ ነቢይ ዛተ ለይለ ከነቢ ስለ ላ ሰለም ጋር አንድ ሌሊት አብሬ ሰገድኩኝ ፈቁምቱ ዐን የሳሪሂ በስተግራቸው ቆምኩኝ ፈአኸዘ ቢራእሲ በስተግራቸው ቆሜ እየሰገድኩኝ ሳለ ጭንቅላቴን ወይም ጆሮዬን ያዙኝና ሚን ወራኢ ከኋላ እጃቸውን ዙር አምጥተው በስተኋላ ይዘውኝ ፈጀዐለኒ ዐን የሚኒሂ ወደ ቀኛቸው አዙረው አመጡኝ ከኋላ ጎትተው ወደ ቀኝ አምጥተው አቆምኛላል። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበትም። በዚህ ሐዲስ ደግሞ መጥቀስ የፈለጉት አንድ ኢማምና አንድ ማእሙም ሁለት ሰዎች አብረው ሲሰግዱ አቋቋማቸው ምን መምሰል እንዳለበት። አንድ ሰው ኢማም ሆኖ ሲያሰግድ ሌላኛው ማእሙም ሲሆን በስተቀኝ ነው መቆም ያለበት። ተጠጋግተው ቆሙ፣ እግር ለእግር ተገጣጥመው ቆሙ፣ ወደ ኋላ መሄድም የለበትም። አንዳንድ ሰዎች ሁለት ሰው ብቻ እየሰገደ ራሱ ኢማሙ ወደፊት ጠጋ ይላል፣ ማእሙም ወደ ኋላ ይቆማል። ስህተት ነው። ተጠጋግተው መቆም አለባቸው። ሁለት ሰው ከሆኑስ? ሁለት ሰው ከሆኑ ኢማሙ ከፊት ይቆማል፣ ሁለት ማእሙሞች ከኋላ ይቆማሉ። አንድ ወንድ አንድ ሴት ከሆኑሳ? ይሄኔ ወንዱ ከፊት ይቆማል፣ ሴቷ ከኋላ ትቆማለች፣ ራቅ ብላ ማለት ነው። እናቱም ብትሆን ልጁም ብትሆን ባለቤቱም ብትሆን ወንድና ሴት ተጠጋግተው አይቆሙ። አዋቂ ወንዶች ህፃናትና ሴቶች ካሉ አዋቂ ወንዶች ከፊት ይቆማሉ፣ ህፃናት ከኋላ ይቆማሉ፣ ሴቶች መጨረሻ ላይ ይቆማሉ። ህፃናት ሰጋጆች ብቻ ከሆኑ ነፍሰ ሸይ ኢማሙ ከፊት ይሆናል፣ ህፃናት ከኋላ ለብቻቸው ሰፍ ይዘው ይቆማል። ሴቶች በሚያሰግዱበት ጊዜ የሴቷ አሰጋጅ ከመሀል ቆማ ታሰግዳለች። እንደ ወንዶች ኢማም ከፊት ወጣ አትል። የሴቶች በላጭ ሰፍ ኋላ ነው። የወንዶች ሰላት በላጭ ሰፍ ፊት ለፊተኛው ሰፍ ነው። ይህ ወንድና ሴት መስጅዳቸው ካልተለየ ማለት ነው። እንደ ዒድና መሰል ሰላቶች ሜዳ ላይ በሚሰገድበት ጊዜ ለሴቶች ጥሩ ሰፍ ማለት የኋላው ሰፍ ነው፣ ከወንዶች እንዳትቀራረብ። የወንዶች ጥሩ ሰፍ ማለት ደግሞ የፊት ለፊቱ ነው። እንዲህ አይነት ሁኔታ የሴቶች መጥፎ ሰፍ ማለት የፊት ለፊቱ ነው፣ የወንዶች መጥፎ ሰፍ ማለት የኋላኛው ነው። ላኪን ይሄን የምንለው ሜዳ ላይ በሚሰገድበት ጊዜ ነው።
አማ የወንዶች መስጊድ ለብቻ የሴቶች መስጊድ ለብቻ ከሆነ ልክ አወል ሶፍ ለወንዶች ትልቅ አጅር እንዳለ ሁሉ የሴቷም አወል ሶፍ ትልቅ አጅር ያሰጣል። وقال صلى الله عليه وسلم ذو النبي صلى الله عليه وسلم لصلاة الجماعة مهيدا متملكتا سيناغروا من بلوال إذا سمعتم الإقامة فامشوا صلاة إقامة الدرج سمعتوا عندهنا فامشوا إلى الصلاة وعليكم السكينة والوقار إقامة بالي يالاتوا أتردوا بإرقاتا بكبر ودى صلاة هدو ولا تسرعوا أن دات تردوا وإن فتأنوا بلاتوا أن دات ترامدوا فما أدركتم فصلوا ያገኛችሁትን የደረሳችሁበትን ስገዱ ወማፋተኩም ፈአቲሙ ያመለጣችሁንን ደግሞ ያለፋችሁን ከኋላ ተነስታችሁ ሙሉ በማለት ተናግሯል አለይሂ ሰላቱ ወሰላም። ይህ ሐቂቃ ብዙዎችን የሚመለከት ጉዳይ ነው። አዛን ከተባለ በኋላ ረጅም ጊዜ ቆይተው ተነስተው ሽንት ቤት ገብተው ውዱእ አድርገው እስኪወጡ ድረስ ይቃሚላ መሆን ያለበት አዛን እንደሰማን ወደ መስጂድ መሄድ አለብን። በልበላጩ አዛን ሲቀርብ ወደ መስጂድ ተጉዘን መስጂድ ውስጥ ያለን አዛን ማለት አለበት። መጥፎ አገልጋይ ነው አለቃው እስኪጠራው የሚጠብቀው። ጥሩ አገልጋይ ጥሩ ባሪያ ምን ትፈልጋለህ ያለ አለቃው ሳይጠራ ሁሉ የመጣ ይጠይቃል። መጥፎ ባሪያ አትሁን፣ አዛን ሲባልና ስትጠራ አትምጣ፣ ቀደም ብለህ ሁሉ ና የሚሉ ደጋግ ቀደምቶች ነበሩ። እነሆ አሁን አዛን ተብሎ ሁሉ ወደ መስጂድ አንሄድ ኢቃም ሲል እንሄዳለን ይላሉ። ኢቃም ሲል ከቤት ይወጣሉ፣ እስኪሄዱ ድረስ ሁለት ረካ ሶስት ረካ ያልፋቸዋል። ሶላት ላይ በዘነጋን ቁጥር ከሶላት ወደ ኋላ በቀረን ቁጥር ከአላህ ረሕመትም ወደ ኋላ እንቀራለን። ሶላት ላይ በበረታን ቁጥር ለሶላት ትኩረት በሰጠን ቁጥር አላህ ዘንድም ትልቅ ማዕረግና ቦታ ይኖረናል ማለት ነው። ኢዘን ኢዛ ሰሚዕቱም ልኢቃመተ ፈምሹ ኢለ ሶላህ ወዐለይኩም ሰኪና። በተለያዩ ምክንያቶች ከዘገያችሁ መስጂድ ሳትደርሱ ኢቃም ከሰማችሁ አትሩጡ ሰላቱን ለማግኘት ብላችሁ የምትሄዱት ወደ መስጂድ ነው። ሰኪና ይኑር፣ እርጋታ ይኑር፣ ወቃር ክብር ይኑር። ለሰላት እንደሚሄድ ሰው ሂዱ። የሮጠ ሄዶ የሮጠ ይቆማል፣ ገና ራሱን እያረጋጋ ሁለት ረካ ሶስት ረካ ያልፈዋል። አስሉ አዛን ሲባል ቢያንስ ማለት ነው መስጂድ መግባት፣ ቀብልያ ሱናዎችን መስገድ፣ ቁጭ ብሎ ዱዓ ማድረግ፣ ከዛ አቃም ሲል ተነስቶ ቆሞ ልብን ሰብስቦ ሰላት ውስጥ መግባት። የሶላት ቀብልያ ሱና የተደነገገበት አንዱ ምክንያትም ቀድሞ ቀልብን መሰብሰብ ነው ሁሉ ይላሉ አንዳንድ ዑለሞች። ላክን ሱና የለም ቁጭ ብሎ በይን ልአዛን ወልኢቃማ ዱዓ መቅቡል የሚሆንበት ሰዓት ላይ ዱዓ ማድረግ የለም። ሶፍ ልአወል ሓታ ሶፍ ታኒ ማግኘት የለም። እቃም ሲል ሄዳል። አዛን እየሰሙ ዝም ብለው ይጓዛል። ይሄ ትልቅ ኸጠር ነው፣ ትልቅ አደጋ ነው። ነስአል ላህ ሰላም ወልዓፊያ። ወላ ቱስሪዑ እነሆ መፍጠን ተከልክሏል። መካከለኛ የሆነ ኖርማል የሆነ አካሄድ ነው መሄድ የሚገባው። ይህ የሚከለከለው ኢቃም ከተሰማ ነው። ላኪን ከኢቃም በፊት ፈጥን እያለ ተራምዶ መስጂድ ገብቶ ቁጭ ቢል ዱዓ ቢያደርግ ሶላት ቢሰግድ ችግር የለውም። ኢቃም ካለ በኋላ ግን ለሶላቱ ብሎ መሮጡ የተከለከለ ነው። ረጋ ብሎ መሄድና ያገኙትን የደረሱበትን ያክል መስገድ የተቀረውን ማሟላት። ወፊ ትርሚዚ ኢማም ትርሚዚ እንደዘገቡት ደግሞ ኢዛ አታ አሐዱኩም ሶላተ አንዳችሁ ወደ ሶላት ከመጣ ወልኢማሙ ዐላ ሓል ኢማሙ ከሶላት ሁኔታዎች ውስጥ አንደኛው ሁኔታ አንዱ ሁኔታ ላይ ከሆነ ርኩዕ ላይ ከሆነ ወይም ደግሞ ቆሞ ከሆነ ወይም ደግሞ ስጁድ ላይ ከሆነ ፈልየስነዕ ከማ የስነዑ ልኢማም ኢማሙ እንደሚያደርገው ያደርግ። ሲደርስ ኢማሙ እንደሚያደርገው ያደርግ። ኢማሙ ቆሞ ከሆነ እንደ ሄደ ይቁም። ኢማሙ ቁጭ ብሎ ከሆነ እንደ ገባ ቁጭ ይበል። ኢማሙ ርኩዕ ላይ ከሆነ ርኩዕ ያደርግ። ይሄም አንዳንድ ሰዎች የሚሳሳቱትን ስህተት የሚመለከት ሐዲስ ነው። ኢማሙ ቁጭ ብሎ ከሆነ ልክ እንደገቡ ተክቢር አድርገው ይቆማሉ፣ ፋቲሓ ይቀራሉ፣ ርኩዕ ያደርጋሉ፣ ስጁድ አድርገው ሄደው ቁጭ ይላሉ። አልፎ አልፎ ይታያል፣ ስህተት ነው። ኢማሙ ርኩዕ ላይ ከሆነ ወዲያውኑ ገብቶ አላሁ አክበር ብሎ ተክቢረተል ኢሕራም አድርጎ ድጋሜ ደግሞ ወደ ርኩዕ ሲወረድ የሚባለው ተክቢራ ተብሎ ርኩዕ ላይ እንሆናለን። ስጁድ ላይም ከሆነ ተክቢረተል ኢሕራም አድርገን ቀጥታ ወደ ስጁድ እንወርዳለን። በሁለት ስጁዶች ቁጭ ብሎ ከደረስነም እዛው እንደርሳለን። አተሕያቱ ላይ ከሆነም ይነሳ ላይነሳም ብለን አንጠብቅም፣ ወዲያውኑ አተሕያቱ ላይ እንከተለዋለን። ምናልባት የመጨረሻ አተሕያቱ መሆኑን ካወቀን በኋላ ሌላ ጀማዓ እንዳለ ካወቀን ናዕም ልንጠብቅ እንችላለን። ወይላ ኢማሙ ባለበት ሁኔታ ገብቶ መከተል ነው ሱና። ሀዛ አላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል።
ቀጣይ ደርሳችን የሚሆነው ዑድር ያላቸው ሰዎችን አሰጋገድ በተመለከተ ይሆናል። ወቢላሂ ተውፊቅ። ሰላም አለይኩም ወረህመቱላሂ ወበረካቱ።